اسكي عايزه اش نجري ارا بس ماني زرا دي كافيونكو بتبطوت اكو انت اني بس دغاغ مين يا يوت بتام دنجتي اني كافيو مانجر ويبال بيت هون داي كلنا سلام سلام تينا يستدلين يا امبي كاسا بيتسابوچ انغدي የሙን ቻናል እንግዲህ መቆጣጠሩን በጣም አብዝቻለሁ ዛሬ ግን ደስ በሚል ነገር ነው የመጣሁት በጣም በመትወዱትና ደስ በሚል ነገር ነው የመጣሁት ለምን እናንተ ማይታችሁ ትደሰቱበታላችሁ በጣም አዝናኝ ቦን ነገር ነው ለምን ዛሬ ለሙ ስጦታ ልሰጣ ታስቢያለሁ ሰርፕራይዝ ላረጋ ታስቢያለሁ ለምን ይሄን ነገር አደረክ ስትሉኝ አንደኛ ጠፍታለች የጠፋችበት መንገድም ለምን እንደጠፋች እንጠይቃታለን ሌላው ደግሞ ምንድነው ሁላችንም የተወቀስንበት ነገር አለ ወለጊዜ ያስለቀሳችሁ ነው ፕራንክ መታረጓትና ለምንድን ነው ደስ በሚል ነገር ሰርፕራይዝ ማብታረጓት አይሻልም ወይ ሁሌ ለምን ታስደነግጣታላችሁ ሚሊዮን ነገር ምላሽ ለመስጠትና ለመካስ ነው እና ከልብ ያመሰገንኩ እናንተም አብራችሁን ቆዩ በጣም ተደሰቱበታላችሁ ፕራንክ መደረጓም አይቀርም ግን ያው በሚያዝነና መልኩ ስለሆነ የሙቤት ሰቦች ሱራ ዛበሻ ነኝ አብራችሁን ቆዩ አረ ነባም አለ ሳልነግራችሁ ነባም አለ አብረው ነው ጾታውንም ይቀበሉኝ ነባም አለ ጠብቁኝ ዛሬ ትልቅ ሰርፕራይዝ ነው ያለው ሰው መደንገጥ እንድነው ተቆሙ ማለት አለበት ለዛ እኛ ይሄን ይመስላል ያው እዚህ ከረሜል ያርገናል እቺ እንደዚህ እንተርናት አለ የኔ ድንጋይ ተታያለች ሰፈርም አለ እሺ እንዴ ያረጋለን ሰፋችን ይደግ ይዳገያል ማለት ነው የተሰውጪ እንግዲህ ያው እንታዩትን እናንተ ብቻ በሚስጥር መታቆተን ነው እንታዩትን ቃ ያሻሸግን ነው ዋናው እንደነገርኳችሁ ተቀምጧል እሱ ያው እናንተም ሲከፈል ብታዩት ይሻላል ያው ግን ያ አብረን ከኔና እናንተ ተመካክረን ደግሞ ያደረግነው ያያያችሁት ነው እየታሸገ ነው እህታችን ስለደባበልሽኝ በጣም አመሰግናለሁ እንደዚህ አሰማምራ እንቁላላስ ምስል ያያሸገች እና ፍሬግ ጉበዝ ናቸው ታየው ሲከፈት ምን ትላለች የሚለውን ነገር ለምን አንደኛ ነገር እዚህ ጋር ያረፈው ነገር እንዳለ ምክንያት አለው ምክንያቶች ስራ አሉት በኋላ ላይ ምንና ማስረዳበት ነገር ነው እና ይሄን መስላት እንግዲህ እንዲታሸጉ ሲያዩት ምን እንደሚጠብቁ እንግዲህ አዲያ ወይ አባቴ እንዴው ለምን ግን ለምን ቤት ይጥፈቃል ማገዛለት አይ ተመጣጣና እንትን ትላለች አስመጣጣለች እኔ የሴት ምርጫ ስለማላውቅ አማክረኛል ትርጉሞች ባይዘው ያው በጣም ከባድ ናቸው አይሻ ያጣላኩ ነው ጀመር ይሄን ነገር ተመካክረን ነው ካንታ እቲ በጣም አመሰግናለሁ ቴንኪው እሺ ምንም ጮክ ይደምጽሽ መለወልት መምጣት ይችላላችሁ አድራሻ 22 ጎላጎል ካሜል ኮሌጅ አጠገብ ፓሪክ ኢንተርናል ዲዛይን ያለበት ግራውንድ ፍሎር ላይ ነው አመሰግናለሁ ያው ነው አመሰግናለሁ በጣም አመሰግናለሁ ራይ እንመጣለን እሺ እሺ እናደርጋለን እሺ ቤተሰቦች እንግዲህ መጥቷል እንቀበላቸው እንግዲህ ቻችን መጣ ነው
ታገኝታለሽ ነይ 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 እዚህ ጋር ልነሳለሽ አረች አረች ወንሽ ነው እንግዲህ ተማለብኝ ይቆኑ ነው ሙሉ ስሪ ደህና ናት እንዴና ደህና ናት አንቺ ነው እንደዚህ ተፋሽ ያለው ወይኔ ትንሽ ልናፈቅብዬ ይገሉኝ እንዲህ ሲል ሊያረጉኝ እየጠፋች ስለሆነ ባዬ የእውነት አንዳንዴ ነው ስደት አይደለም አንዴ ለፋችበትን ታውቃለህ እኛ እናቅ ችግር ውስጥ ገባውና በቃ አንዳንዴም ብለው አንተ እያሳቀካት በየጊዜው እያሳቀካት ለዛ ነው የጠፋችሁ እናም ብለው ነበር በእውነት ውይ ያለ ድንገት ከተነሳ ነው ያስደንግጣችሁት አዎ ባዛኝታ ዛሬ ስመጣ በተለየ መልኩ ነው ዛሬ እዚያቸው የመጣሁት በተለየ መልኩ ነው እዚህ ቤት ያው ቤተኛ እንደሆነ ታውቃላችሁ አንተ ጋር ደባል ምግባት ነው ይቀርኝ ደባል ምግባት ነው ይቀርኝና እሙስኪ አንነግራችሁ ሰላም ቢያጨው አዲስ ሰው መጀመሪያ ከዚህ ቀድመን ደህና ና ተጠናፈን እኔው ካሜራማን ካዲ ቀደናፍቀሻል ተናፍቀሻል በጣም እውነት አደው አደና ነው እውነት ነው እና ባንዳ ነው እውነት ነው እኔኮ እሙ ብትናፍቀኝ በተናፈቀኝ ሄጄ ባለቤቷን አየው ጠየቅኩኝ ባለፈው ምን ተሰማሽ ግን በባለፈው ቪዲዮው ደስ ይለኛል ጎበዝ ናችሁ ተከሰስኩኝ እንዴት ለምን ያህል ለባለያል እንዴት ያችን ቁራጭ ኬክ ታደርጋላችሁ ብለው አንጉል አርጎኝ ግን ያ ነገር ቀላል ነገር አልነበረም ማለት ለምን አሁን ተለምዷል ብዙ ጊዜ ሰርፕራይዝ ልደት ላይ ቁራጭ ትንሽ ኬኮች ናቸው የሚቀርቡት ሰርፕራይዝ የሚደረጉት ማለትና ካለው ጊዜ አንጻር በጣም ተወጣጥረን ያቺን ነገር አይ ለሐሳቡ ነው እንጂ ለሐሳቡ ነው እንጂ ደሞ አንተ ላይ በለሃው እኔ አልበለው ግን ያው ተረሰ ነው ግን ያቺ ተረፈችው ግን ያቺ ዋናው ነገር ያን ትኩረት ለማለት መልብቱን ነው ዋናው ፎከስ አድርገን ያቺን ነገር አድርገና ከልብሙ ከዚህ አጋጣሚ ለኬኩ ማነስ ይቅርታ ጠይቅ አረ ባዛኝታ እና ውድ ቤተሰቦቻችን ደህና ናቸው ያቸው ያው ሱሪን አመሰግናለሁ እግዚአብሔር ያክብርልኝ ለምኑ ተነስተ ይቅርታ መጠየቅ አይጠበቅብም ለኬኩ ማነስ ቀጣይ መሪ የምታርደሰው ነው የሰርጋችን ማለት ነው አዎ ግን አይ በነገራችን ላይ ያው ይሄ ትሬንድ ስለተለመደ ነው ትንንሽ ኬክ ለዛ ነው ለምኑ ይቀባው ነው አይደለም አይ ለምኑ እንዴ ኬክ ቤቱ ራሱ አይገባትም እኮ እንኳን ለኬክ አታዛታ አይ ለካ አይደለው እንዴ አታብዘው በጣም እንኳን ደህና መጣችሁ አንተ ሰላም ነው ያለው ነገር ንገራቸው በጣም ተጨንቀው ነበር የሆነ አዎ ይዋል ተመቸኝም ነበር እንግዲህ ከተቁራት የተረዱት አላችሁ ሳይመቸኝ ደግሞ ወደ ቪዲዮ ያኔ ደግሞ እንግዲህ ብቻ ማንሳት አልፈልግም ብዙ ነገሮች በማል ተከስተው ነበር ቀስ ብዬ ሲያልፋ ወረዋሉ እና በቀደም ማዩ ደግሞ እንግዲህ የሚያስደነግጥ ፍራንክ ነው ያደረገች ነባ ልታስነጠቀኝ በስማ እንደዛ ተናድጃ ላቅ ማለት ነው ነገር ባዛኝታ አንተ ግን ምን ተሰማ ማርያም ኧረ እኔ ዘና ነው ያልኩት ማርያም እግዚአብሔር እንደተዝናን ነው በቃ ቁጭ ብዬ ነው የሳቅ እስከ ፍራንክ ተደርጋለሁ እንደዛ የዘገነነ እንግዲህ አስቧል የደረሰ ሚስት ሲሰጥ ደስ ይላልና እኔ ዘና ነው ያልኩት ደስ ወኒ ዘራ ካፌውን እኮ በጠበጡት እኮ አንተ እኔ ደስ ደጋግም ምን ያየሁት በጣም ደንግጬ ነበር እኔ ካፌው ማናጀር ወይ ባለቤት ሆን ዳይ ሁሉ ነው ጣፋሽ በሚባልበት ሰዓት እንደዛ ባለ ሰዓት ድንገት ይሄ ነገር ድንገት ደግሞ እኮ በመጣችበት ቀን ምንም ነገር አላገኘንም እንዴ ጉሶች ነው ይሄ አንተ ነገር አንተ ከጀርባ ሱሬ ነው ተንኮል ያስተማረኛል እሺ ቆይ እራስ እንደዚህ ይሄን ያልከፋብሽ አለው አይ ኒንጃ ይሄን ያልከፋብሽ እሷም ያስደነግጣታል ብላ አላሰበችም እሷም ያስደነግጣታል ብላ አላሰበችም በእርግጠኝነት ምክንያቱም ግን እኔ ከመምጣቴ ማለት ጥሩ ስሜት ማላሳለፍኩም በዚህ ሳምንት እግዚአብሔር በሚያውቀው እና ብቻ በቃ እኔ በጣም ነው ሰውን ማከብረው ግን እንደው በቃ ተቆራርጦ ነው እንጂ ማለት ልጅቷ የተናገረችኝ በጣም ጸያፍ ቃል ነበር የሚያስጠላቃል እውነት በቃ ካምሮ የቁጥጥር ውጪው ነው በቃ ሂጅ እባክሽ ሽንሽንሽን ልበሽ አንቺ ብሎ ቢሎ ልበሽ ሂጅ ወደዛ ምን በስማን ባዛኝ ተውነት ግን በጣም አደገኛ ነው ትችላለች ሴትዮ ኧረ በመባ እኔ እርግዝና ነው ማርቲን ሻይ መስሎ ነበር እርጅ ሆዷን እንዲያየሁት እኮ ሆዷን እንዲሳየው ልጅ ነው ማረም ናቸው እንደዚህ እናዴ ደግሞ ታፈርጩ ነው ከዚህ በፊት እኔ ከነመፈጠራቻ ታላቅምና
ይተዋወቃሉ ምናምን ይላሉ። እኔ መብራን በመጣ ከነ መፈጠሩ አላቀም ጭራሽ ልጅቷ ማለት ነው። እግዚአብሔር ወይስ ነው ግን አዩ ጀግና ከነ መፈጠሩ አይቻል አላቀምና ምንድነው ኢንተርቪው ምናምን አርጋት ነበር የሚል ሰዎች ሰርተዋል አይደል? ልጅቷን መብራን በመጣ አላቀም እግዚአብሔር ባቀት እንዴት እንደዛው ነው። አረ ግን ችግር የለውም እኔ እንተና አሁን ለጠፋችበት መጠይቃታለሁ በዛም ደሞ የሆነች ስጦታ መስጠት አለብኝ ብዬ ስላሰብኩ ነው። የሙ ቤተሰቦች እናንተ በጣም መልካምና ወነተኛ ከመንተን ወዳጅ ናችሁ ለምሰለማክ ነው እየደወላችሁ ሙ ለምን ጠፋሽ ምንና ነው ምትሉኛላችሁና እንግዲህ አረጋት በዛም ለምን ስጦታ ነገር ትንሽ ይብታንሰ ለመስጠት አሰብኩ ነውና አባውሮ ይከፈተ ወይስ ማን ይከፈተ አዲዬ አለ ዝግጁ ነህ? Yes ይሁን አሁን ልባችንን አታስመጥት እንዴ? አዎ ያለው ስጦታ ነገር ትንሽ እንትን ብዬ ነው እንጃ እስኪ ቪትስ አነስ ያለች ቪትስ ሱሪ ይተፈሉ ነገር እኮ እስኪ ከፈተውለት በጣም እኔ ልቤ መጣ። አይ ከበድ ያለ ነገር ነው አንቺ ከፈች። አይ ወይ አንቺ ከፈተ ማርያም ብሮድስት ሊሆን ይችላል አንቺ ከፈች ድንች እንደያም ግን ታጣር ድንች በቃቶ እና ግን አላምን አዴ መቼም አብራችሁ ነበራችሁ እንዴ? ዝም ብለ ተቀስ አድርገኝ በዚህኛው አይነት ሆነ ያው ቪትስ ነው አይታችሁ እንትን ነው እንዴ ማሰብ ከፈትት ወጣታችሁ ባፋል አሁን እዚህ ራሱ ከብቻ ነው ማለት ቦርሳሽ ልከታተው ማለት ፈጣን ምን አልባስ ከፈቱ እንዴ ለማለት እኮ ወይስ ይቅርብኝ እንዴ አዴ እኔ ቪትስ ነው የተበኩት ከፈት ይቅርብኝ እና እንዳንሰብኝ እሺ ላይ መንገድ እና ካለብኝ እሺ ከፈት ሰርም ይላል ልመች ማለት እንዴ አንቺ እስካሁን ኳሳቀቅሽ አሁን ነው ለማሳቀቅ አላለ ያን ያለ የሚበራ በር ሄደል እርግብ ነው የመጣው አይ ምንም አንቀደው ወይ ህይወት ስለሌለው የሞተ ነገር ስለሆነ በቃሽ እኔ ለባከ ነው ያው ተጀምራችሁ ታልኩ ጀምራችሁ እኮ ነስፈረኝ አጣው ምንድነው ማለት ካም ባለ ሰማ ይቻሉ ሰማ ምን ይቻሉ ይሁን እንዲክብልል ክብልል የሚነው አንተ ማለት ነው አይ ሰማ ምን ይቻሉ ያው አላምንም እንዴ ከበደ አድን ያልቻልኩ ማለት እኔ አንተ ደግሞ ሶስት አራት እኔ ዞር ልበል እና ደብነት አንተ ያስፈልገኝ ማሬ አይ ሱሪ አንተ እንዴት ካልካል ገፈረ ሰራ ጥሩ ነገር ነው ምታንግጭ በደብነት አረ ለማሬ አይ እንዴ ኮነ ሰራ እንዴ አይ ነይ ክብልል ክብልል ሲል ነው እኔ ቪትስ ነበር ያሰብኩት ግን
እውነት መጀመሪያ ግን በጣም እንደምወዳችሁ እንደማከብራችሁ አውቃለሁ የእውነት እግዚአብሔር ይመስገን ምንም ቢሆን ማለት እንዳትከንተን እንዳትከንተን እኔ ግን እኔ ፈራሁኝ አደረ ይከፋት አይ ተው ይያለ ነው ከራሱ አይ ችግር የለውም እውነት በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን መጥፎ ከሆነም ቸጋ ነገር አድርገው ማለት እንሰር ማለት እህ እንዴ ሙያታከለ ወዳንቺ አርግል እሺ ምንትግሪ እስኪ አይተሽ ንገሪ እሺ ነይ ነባሽ ለና ካሜራ ና ሳይ ይሆን አንድ ላይ ወስ ምን ቀራለች አይ ላቭ ዩ እዚ ላይ አርጋው ያው አረ ነይ እስኪ አሁን የሞተ ነገር የለም ናኒ እስኪ አው እዚ ላይ አርጊ ድካርግና ፍሬዩ አሳየው አብራችሁ ተመልካቾቹ ነው አሽዋ ነው አውጣ መጃሪያ እናንተ በነፍሳችን ነው አምጥቶ እንዴ ነው እሺ አባክታ ጎንቴ ዋው ይሄ አሪፍ ነው ስታይ አረ አንተ በልክት ነው ያድሪ ሰው ላይ ምን ይላል እንዴ ለምን መደበደብ ነው የኔ ፍቅር በጣም ነው ማለት አማ ሊቀራል አንድ ይቀራል ይሄን አንቺ ትረፍ ያለሽ ቀላል ግን የሆነ ሰጫርስ ምንናገረው ነገር አለኝ አውጭ ከዚህ ይሻላል ይበላ ምንድነው አሳያቸው ቀላል አይደለም አይ በእውነት ቀላል አይደለም እጂ ይሄ ድንጋይ አሽዋ ምናምን ይሄ ይሻላል ሌላ ምንድነው አውጭ እዚህ ጋር በድንግል ማርያም ነው ነው ስኳር እዚህ ላይ አርጉልኝ ሻውን እዚህ ላይ አርጉልኝ ስኳር ተመልከቱ ወደ መልክቴ ነው የሚሄደው እኔ ምንም አይደለም እውነት አይ አይደለም የእውነት ወደ መልክቴ ሄዳለሁ አሁን ማለት ነው እስኪ ቢ ከሱሪ ደና ነገር ተጠብቁ ቤተሰቦቼ እንዳያያችሁት ነውና አንድ ያድምጡኝ አንድ ትብረታችሁ ወደዚህ ሳቡና ከምንም በላይ ያለ የሱሪ ነገር ምንም አይበርክት ትራጥሮ በጣ ፍራንክል ታረጋ ነው እሙት ይጨርስ ይጨርስ የእውነት እኮ ልጨርስ ገና እኮ አልጨረስኩም ማርያምን አልጨረስኩም ማርያምን አልጨረስኩም አይ አይ እንሄዳለን ይኸውላችሁ አይደለም ልጨርስ ተረተ ነጋግራ ነው እዚህ ጋር የምትመለከቱት ይኸውልህ በሶስት ከረጢት ነው ያደረኩት ሶስት ከረጢት ማለት ቀላል አይደለም ለምንድን ሶስት ያሰብኩት ምንድነው ሶስት ጉልቻ ነው አዎ ሶስት ጉልቻ ነው ይሄ ድንጋይ ነው ድንጋዩ መልክቴ ምንድነው ከክፉ ነገር ተጠበቁ እንቅፋት አይንካችሁ ለማለት ፈንክቱበት ፈንክቱበት እንቅፋት አይንካችሁ ሸረኛ ምቀኛውን ያዝላችሁ የሚለው መልክቴን ለማስተላለፍ ነባይ እየሰማችሁና ሸረኛ ምቀኛውን ያዝላችሁ ከምቀኛ ይሰውራችሁ እንቅፋቱ ሁሉ አንስቶ መንገዱን ዋና ያርግላችሁ እግዚአብሔር አምላክ ከንቅፋት ሁሉ ካደጋ ይጠብቃችሁ የሚል መልክት ነው ያለው ይሄ ደግሞ አሽዋ ነው አሽዋ መልክቴ ዘራችሁን እንደምድራሽዋ ያብዛው ለማለት ነው አሜን ዘራችሁን እንደምድራሽዋ ብዙ ተባዙ ፍቅራችሁንም እንደዚሁ ይብዙ ዘራችሁ ይብዛ ለማለት ነው እዚህ ጋር ደግሞ ከረሜላ ነው የጣፈጠ ጣፋጭ ሆት እንደዚህ ፍሬዎች ጣፋጭ ጣፋጭ ሆኑ ፍሬዎችን የታሉ ብዙ ከረሜላ ነው አይደል አንዱ ማለት አንተ ነው አምስት ነው ለኔ አንዱ አንተ ነው ወሰደው አምስት ፍሬዎችን ከዛም በላይ እዩ ጣፋጭ ሆኑ ልጆችን ወለጁ ለማለት ነው የከረሜላዎቹ አሜን ሌላው ደግሞ ይሄ ስኳር ነው እንደ ስኳር የጣፈጠ ጣፋጭ ሆት በህይወታችሁ ያድላችሁ ትዳራችሁ ጣፋጭ ሆነ ይሄ አትበትነው ታለው ማለት ነው አለበትነው አትበትነው ይሄ ከምንም በላይ መልክቴ ነው ስጦታው አላለቀም ይሄንላ ነገር ሳደርግ አብራችሁ ይሰላላችሁ ታቆታላችሁ እኔ በጣም ነው የምወዳችሁ ያለኝ ነገር ለእናንተ ተልቅ ነው ሙና ምንድነው ቻናሌ 10000 ገባ ነው ጥሩ ሄዶልኛልና ያለውን ነገር ደግሞ አስተዋጽኦ የነሱም ድርሻ ስላለበትም ከልቤ ከልቤ ወድሻለሁ አመሰግንሻለሁ የሚለውን ነገር ለማስተላለፍ ነው
አንድም ትልቁን ስጦታዬን ይዤ መጣሁት። ይሄ በነገራችን ላይ ይሄ ስጦታ ይበልጣል መቅደም ስላለበት ነው እንጂ ለኔ የልብ ምኞቴ ይቀድማል ይበልጣል ብዬ ስላሰብኩ ነው ይሄን ስጦታ ነባዬ የሰጥ እንትን ያልኳችሁ። ልባይ ምኞቴን ከልብ ልግለጻችሁና ምሳሌ በሆነ መልኩ ላስተላልፍ ብዬ ነው። አሪፍ ነው። እኔ አሁን ትርጉሙን ስላላወቅኩ ለመናገር ማለት ነው። ናድንጋጤሽም ካስተኛል እዚህ መጀመሪያ አስፈራሩኝ አይታችኋል። ከዛ ደግሞ አሽዋ ምናምን ድንገት እነሱ ምን አስበው ነው እኔ ከሌላ ወንድ ምን ድንገት ማርያምን እናም ደግሞ የመጨረሻውና ዋነኛው ነገሬ ዋናው ትልቁ ስጦታዬ ይሄ ነው። ይሄንን አምባክሽን ተነስተሽ እንድትከፍችልኝ ፈልጋለሁ። አይ ቀልዱ ቀልድ ነው ቁም ነገሩን ቁም ነገር ይሄን ደግሞ ያዩታል ቤተሰቦች ያውቁታልና ትልቅ ስጦታዬ ነው ሙቲና ተነስተሽ እንድትረከብኝ ፈልጋለሁ። ና ተነስ ልባይሳ ወደዚህ ወኝ እንድትልኝ እንደውሽ ወይ በቃ እንዲበቃ ቁጭ ብላችሁ እሺ ቁጭ ብላችሁ ቁጭ በይ ሙት ቦታ ተቀያየር ነው አዎ ትንሽ አዝናኝ የምናርገው ብለን አያው ምን መልኩ ደስ ይላል አዎ ላሾ ምናምን አዎ በጣም ትልቅ መልክ ስላለው ነው እኔ ተዘጋጅቼበት እንተን ያልኩት ከፈቻው ታደጓጉ እኮ እነሱ ምንድነው እኔ ራሱ ታጉ እንጂ ምን አለ ከፈቻው ነባ ይክፈተው አዎ ካለ አዎ የሚበር ነገር ስለሆነ አይ አይበርም አሁን 100% ይገኛል ክብር ያስፈልጋል አዎ እንዴ ሜራስ እስከማይወጣ አይደል ታደም መሳቀል ዋው ይሄው ካለብ ካለም ለመወዳት ለማከብራት ነው ነባዬ ያንተ ነው የሚመለከታል በጣም ነው መወዳችሁ እና ይሄ ተጀመረ እንጂ አላበቃምና መዝሙርሽ ላይ ልክ ስደውልላት አለ የእመቤታችን ምስጋና ነው መዝሙር ነው ሁሉ የምሰማው ደው የእመቤታችን ምስል ከነ ልጇ ምስለ ፍቅሮ ወልዳን ከነ ልጇ ታማኔል ጋር አንድ እንደው መቼ እንደው ብዬ አሰብ ነበርና በጣም ደስ ብሎኛል ያለው ነገር ይሄን ነው ስራ በጣም እንደማወዳቸው እንደማከብራቸው ለመግለጽ ወዳለሁ ከልባታልሽ ምትዩ ነው ነው ይሄን አ አንቺው ነው ዊልስማ ከዚህ በፊትም የመቤቴን ስለ ሰጠችኝ መጀመሪያ አዩና ያዩ ህትናት በቤት መጣ። ከዛም በኋላ ዘማሪ ሉል ሰገድ እንደዚሁም በትልቁ የመቤት ዘው ህጀ ቢሮ ዘማሪ ሉል ሰገድን ሁላችንም እናውቃለን። የመቤታችንን ስል ሲሰጠኝ በቃ ማለት በቃ አስበዋል። እኔ በጣም ነው የምወደው ከስሎቹ ሁሉ ስለ አይጠለም ስለ አድነ አይጠለም ለመቤቴ ደግሞ በጣም ልዩ ቦታ አለኝ። እግዚአብሔርም ከነ ልጇ በቃና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቃላት የለኝም። እኔ እንደ ቀልድ ወይ ዝም ብሎ የሆነ ወረቀት ማለት ጫጭሮ እንደዚህ እንዳሾ እግዚአብሔርም እንደዛ ነው ያሰብኩት እንጂ አረቁም ነገር አንዳንዴ የማይጠፋኝ እውነት ተስፋ እና በጣም አመሰግናለሁ። መቤቴ ትጠብቅልኝ። አሜን። የኛንም ህይወታችንን ትባርክልን ደግሞ ትባርካለች። በህይወት ዘመኔ እኔ እሷን ጠርቼ አንድ ቀን አፍሬ አላውቅም። እውነት ለእኔ በተለይ ልዩና ድንግል ማርያም ማርያምን ውይ እንዲህ ነው ብዬ በዚህ ቃል ምንም ልገልጻት አልችልም። እውነት ከነ ኃጢአቴ ከነ በደሌ ከነ ተንኮሌ ነው የምትወደኝ። በቃ ሲከፋኝ እንኳን ስቅስቅ ብዬ ስለ ዋሰር እጅ ሳልቅ ማርያም መፍትሄ ያገኛሉ እና ድንግል ማርያም ለእኔ ልዩ ናት። በቃ ለእኔ እንደምትሰማኝ ለሁሉም ትስማ፣ ደግሞ ትሰማለች፣ አታዳለም ማርያምን። እና ሱሬ በጣም አመሰግናለሁ። ችግር የለም። ያው ድንግል ማርያም አንቺ እርጅኝ። ብዙ ጊዜ እሷን ስም ስለምጠሪ እንግዲህ ከነ እናቱ እንግዲህ መድኃኒዓለም ሀሳብሽን ይሙላልሽ፣ ሀሳባችሁን ይሙላላችሁ። ነባዬ በጣም ነው የምወዳችሁ። ምን ተሰማችሁ? መጀመሪያ ትንሽ ደንግጣችሁ ጀመሩ ብዬ ነው ተባባሪ አድዬ። በጣም አመሰግናለሁ ወንድም አለ ከጀርባ ሆኖ ብዙ ነገር። ይሄ ልጅ እንደው በጣም በቃ ውለታው በዝቶብናል። እናንተ ሰላምታ እና ያለው ይሄን ይመስላል። ቤተሰቦች ደግሞ በጣም ሁሌ ያስለቅሳት ነበር እና በጣም እመቤቴን ስትሰጠች ክሻለሁ ብዬ አስባለሁ። ነገር ግን በጣም እንዴ
ደሞ አቆማለሁ ማለት አይደለም በጣም የተዘጋጀውባቸው ብዙ ስራዎች አሉ። ይቀጥላል እንዳትቀየሙኝ ይቀጥላል። ይሄ የደስታ አምባ ነው። ሌሎች የደስታ አምባዎች ብዙ አሉ። በማል በማል ደሞ ጣል ለማድረግ ያስፈልጋልና አትቀየሚኝ። አረ ችግር የለውም። ወዲው ቆረሳለሁ ለወዲው ነው እንጂ ምናደደው ከደቂቃ በኋላ አረሳለሁ። ግን ለወዲው በቃ ትንሽ ስለምናደድ ነው። ሰው ጥሩ ሰው መልካም ሰው ነሽና ከነ ውድ አጋርሽ እና ከልብ አመሰግናቸዋለሁ። ያለው ነገር እንግዲህ ይሄን ይመስላል። አሁንም በደስታ እስኪ ዝግ ይሆን እንጂ ወአረ ወይስ ነባይ እስኪ ዛሬ እስኪ ዛሬ እስኪ አንተ ተሰናበት። እንግዲህ ቤተሰቦቻችን ስገባ ሰላም አላልኳችሁ በሰፊው እንገናኛለን በማለት ነውና ሱሬ ሁሌም እንደምለው ክብርልን ከልብ እናመሰግናለን። እሷ ስትደነግጥም ሲከፋትም ቶሎ ነውና ከዛ ተዘጋለች በቃ ሳይለንት ነውና ቤተሰቦቻችን ከልብ እንወዳችኋለን። ለምትሰጡን ፍቅር ሐሳብ አስተያየቶቻችሁን ከልብ እናመሰግናለን። እንዲህ ደግሞ መልካም ወዳጅ ከጎን ካላችሁ ሁሌ እየተደሰታችሁ ነው የምትኖሩትና አዴም አለ እዚህ ጋር ሁላችንም በፍቅር ነው እየኖርን ያለነውና ደስተኛ ነን። በቃ አሁን ባለው ህይወት የእውነት በጣም ደስተኛ ነንና እግዚአብሔር ያክብርልን ከልብ በጣም በጣም እናንተንም ከልብ እንወዳችኋለን ለምትሰጡን አስተያየቶች። በተረፈ ሐሳብ አስተያየቶቻችሁን ኮሜንት ላይ አስቀምጡልን። እንደ ሁሌም ፍቅራችሁ አይለየን ከኛ ጋር ሁኑ። አሜን። እኔም በመጨረሻ ምለው እንግዲህ መጪው የእመቤታችን ጾም ነው። ከሰኞ ጀምሮ ሁላችንም ሀገራችንን ሰላም እንዲያደርግልን ወተን እንድንገባ መጾም መጸለይ ያለብን ለሚየለ ወላዲት አምላክ መንገር አለብን በእንባ በጸሎት ማለት ነው። አሁን ያለንበት ሀገራችን ያለችበት ሁኔታ ያሁኑ ደግሞ ባስ ያለ ነው። ስለዚህ ሁላችንም በጽሞና ሆነን እግዚአብሔርን በጸሎት እንጠይቀው መፍትሄ እናገኛለን መልስ እናገኛለን። ሀገራችን ኢትዮጵያንም ሰላም ያደርግልን። አውተን እንዲነው ብለን ባናወራም ውስጣችን ሁላችንም መረር እያለ ነው እግዚአብሔርን፣ ምክንያቱም ማውራቱ አስፈልጊ ስላልሆነ። ስለዚህ ወደ እግዚአብሔር መጮ ነው። እግዚአብሔር ይቅር እንዲለን እንዲታረቀንና እንግዲህ ጾሙ የሰላም የፍቅር ይሁንልን። የወላዲት አምላክ የእመቤታችን ጾም የሰላም የፍቅር ይሁንልን። ሁላችንም እንጾም እንጸልይ ነው መልእክቴ። አዎ እኔም ማሳባለኝ እዚህ ላይ አዎ ሁላችንም ሰላም ስንሆን ነውና እንዲህ ተሰበረ የምናወራው የምንስቀውና ለውድ ሀገራችን እግዚአብሔር አምላክ እንደው ሰላሙን ይስጣት ብዬ አስባለሁ። እኔ እለምናለሁ ሁላችንም መጸለይ ያለብን እቺን 16 እንግዲህ በጸሎት ወደ አምላካችን ሀገራችንን ሰላም እንዲያደርግልን ከልብ እንመኛለን። ትልቅ መልእክትን ያስተላለፈችውና ያለው ነገር አየሩም ጥሩ አይደለም ደስ አይልም። ነገር ግን በዛው ውስጥም እንግዲህ ተስፋ አለና ተስፋ አድርገን እንግዲህ ፈጣሪያችንን መለመን ነው ላለው። በመጨረሻም እንግዲህ እንደው ያበረታታችሁ ነው እሙም እየደገፈችን ነው በጣም አመሰግናለሁ። ሱራዛ አበሻን ዩቲዩብ ቻናልችን ነው ሰብስክራይብ አድርጉልኝ ቤተሰቦች ተቀላቀሉ። እዛም ላይ እንግዲህ አንዳንዴም እንግዲህ በቀላለሁ እያስደነገጥኩም ቢሆን በፍቅርም እያስደነገጥኩ አው ነባም አለው ነባ ኢንተርቴይንመንት አዲ ያለ አዲ ዳንሰር አብረን ነባ ጠፋ ገኔ ምንድነው አለ ጠፍታቸዋል። አረ አንጠፋም እንሰራለን እነት አዋሱ የኤፍሜጅ አላቸው እዛ ነው ግን ጎራ በሉና እንትን በሉ። አዎ አበረታቱን እላለሁ። ቤተሰቦች ለስካውን ለነበረን ሁሉ ከልብ አመሰግናለሁ። መልእክቴን እንደተረዱኝና እንደተቀበሉኝ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሀገራችንን ሰላም ያርግልን ፍቅሩን ሁሉ ያብዛልን እላለሁ። የሙ የኛም እናቶቻችን አባቶቻችን እህቶቻችን ወንድሞቻችን ደህና ሁኑ። ባይ። አመሰግናለሁ።